ብፁዓን አበው ሊቃነ ጳጳሳት እንዲሁም አበው አባቶች ሁላችሁ አሁን ወደኛ ገዳም እየገባን ነው። ዘጠነኛው ምዕራፍ ማለት ነው። እዚህ ጋር የምታዩት ዘጠነኛው ምዕራፍ ሳይሆን ዘጠነኛው ምዕራፍ ከኛ ግቢ ነው ያለ እና እዛ ገብተን ጸሎት እናደርጋለን። አሁን ግን እዚህ ፊት ለፊት ላይ የምታዩቸው ያው በክርስትና እምነታቸው ጽናት መሰረት የተሰየፉ ሰዎች ናቸው። ክርስቲያን ወገኖቻችን ስለሆኑ የህሊና ጸሎት አድርጋችሁላችሁም ወደ ዘጠነኛው ምዕራፍ ይገባል። Take
Thank you.